ሰላም ጠና አስጥልኝ ተመልካቾቼ ዛሬ ጀላችሁ የቀረብኩት ለቁርስ የሚሆን ምርጥ ፍርፍር ከአንባሻ ጋር ነው። አሰራሩን ከወደዳችሁልኝ ላይክ እና ሼር አድርጉት። ለተጨማሪ አዳዲስ ቪዲዮዎችም Subscribe ማድረጉን አትርሱ። አመሰግናለሁ። ወደ አሰራሩ እንሄዳለን። በማቦካበት እቃ ውስጥ 4 ኩባያ ወይም 480 ግራም የዳቦ ዱቄት አስገባለሁ። የዳቦ ዱቄቱ ላይ አንድ የሾርባ ማንኪያ እርሾ አስገባለሁ። ግማሽ የሻይ ማንኪያ ጨው አስገባለሁ። ሁለት የሾርባ ማንኪያ ስኳር አስገባለሁ። አሁን ደግሞ ብርቱካኑን ፈቅፍቅ ያስገባለሁ። ተለቅ ያለ ብርቱካን ነው እየተጠቀምኩት። አለጣጩን ዙሪያውን እየፈቀፈኩ አስገባለሁ። ብርቱካኑን ለጣዕም ነው እናደርገው። ካልፈለጋችሁ ማለማስገባትም ይቻላል። በብርቱካኑ ለጣጩ ፋንታ ቫኒላ ማስገባት እንችላለን። አሁን ደግሞ ብርቱካኑ ለሁለት እኩል ቆርጥና እጨምቀዋለሁ። በጫምቅ ያዘጋጀሁት የብርቱካን ጭማቂ 150 ሚሊ ሊትር ነው የሆነው። እሱን በማጥለያ አጥልዬ አስገባዋለሁ። ተጨማሪ ውሃ ካስፈለገ ውሃ ጠብ ያደረግን ማቋት እንችላለን። ሁለት የሾርባ ማንኪያ ዘይት አስገባና አቦካዋለሁ። ሊጡን እሽት አድርጌ አብኩቻለሁ። ኩፍ እስኪልልኝ ድረስ ሸፍኜ ሞቅ ያለ ቦታ ላይ አስቀምጣለሁ። ሊጡ ቆንጆ ሆኖ ኩፍ ብሏል። ወደ መጋገሩ ሄዳለሁ። ሊጡን ከመጠፍጠፌ በፊት መጋገርበትን እቃ በዘይት ስፕሬ ዙሪያውን ቀባዋለሁ። ሊጡን የመጋገርበት እቃ ላይ አደርግና ቅርጽ ሰጥቼ አስተካክለዋለሁ። አምባሻውን ወደ ኦቨን ከማስገባቴ በፊት ኦቨኑን 350 ፋራናይት አድርጌ ለ10 ደቂቃ አሙቀዋለሁ። ከዛ አምባሻውን አስገብቼ ተመሳሳይ ቴምፕሬቸር አድርጌ 350 ማለት ነው አድርጌ ለ20 ደቂቃ ነው ያበሰልኩት። አምባሻው በ20 ደቂቃ ውስጥ ይሄን ይመስላል። ቆንጆ ሆኖ ነው የበሰለው።
አንባሻው ውስጡም ይሄን ይመስላል። ቆንጆ ሆኖ በስሏል። ሰርታችሁ ሞክሩት፣ በጣም ነው የምትወዱት። የብርቱካኑ ጣዕሙ ሽታው ልዩ ነው የሆነው። ሞክሩት፣ ትወዱታላችሁ። አሁን ደግሞ ፍርፍሩን ሰራለሁ። በድስት ውስጥ በቁመቱ የተከተፈ ሽንኩርት አለኝ። በራስ ውሃ በስሏለሁ ሽንኩርቱን። ሽንኩርቱ በራሱ ውሃ እንደዚህ በስል ካለለም በኋላ አበቂ ነው ምንለውን ዘይት እናስገባና ከዘይቱ ጋር ደግሞ አብረን እናቆላላቸዋለን። ሽንኩርቱን ከዘይቱ ጋር እንደዚህ በደንብ ካቆላላ ነው በኋላ አንድ ሾርባ ማንኪያ በርበሬ እናስገባና አብረን እናቆላላቸዋለን። አሁን ደግሞ አንድ የሻይ ማንኪያ ጨው አስገባለሁ። አንድ የሻይ ማንኪያ ቆንዶ በርበሬ፣ አንድ የሻይ ማንኪያ ከሙንና አንድ የሻይ ማንኪያ የኮሪያንደር ፓውደር አደርጋለሁ። ቅመሞቹን ከበርበሬው ጋር አብሬ አቆላላቸዋለሁ። ቅመሞቹን ከበርበሬው ጋር አብረን ስናቆላላቸው ቆንጆ ጣዕም ነው የሚኖራቸው። እናንተ ከፈለጋችሁ በራሳችሁ የቅመም አይነት በምትመርጡት መስራት ትችላላችሁ። በርበሬውንና ቅመሞቹን በደንብ ካቆላላናቸው በኋላ ቲማቲሙን እናስገባና አብረን እናቆላላዋለን። ሶስት መካከለኛ ቲማቲም ነው የተጠቀምኩት። ቲማቲሙን ተለቅ ተለቅ አድርጌ ነው ቆራረጥኩት። እኔ ፍርፍር ላይ ቲማቲሙ፣ ቃሪያውና ነጭ ሽንኩርቱ ፈጠጥ ብሎ ሲታይ በጣም ደስ ይለኛል። እናንተ ከፈለጋችሁ እንደዛ መስራት ትችላላችሁ። ካልፈለጋችሁ ደግሞ ደቀቅ አድርጋችሁ ሁሉንም ማስገባትም ይቻላል። እነጭ ሽንኩርት አስገባና አብረን አቆላላቸዋለሁ።
ቆሌቱን በደንብ ካቁላላ ነው በኋላ ለፍርፍሩ በቂ ነው መነለውን ውሃን ከልሳለን። እየኔ እንጀራ ከፍሪጅ ወጣ ስለሆነ እንጀራውን ፍሪጅ ሲቆይ ውሃ ስለሚያዝል ብዙ ውሃ ማስገባት አያስፈልገኝም። እናንተ ውጭ የምታረጉት ከሆነ እንጀራችሁን ውሃችሁን ትንሽ በዛ ማድረግ አለባችሁ። ቃሪያ አስገባለሁ። ቀቤ ማስገባት ከፈለጋችሁ እዚህ ጋር ማስገባት ይቻላል። አሁን ደግሞ እንጀራውን አስገባና ፈረፍረዋለሁ። ፍርፍሩን እንደምታዩት ቆንጆ ሆኖ ተፈርፍሯል። ሰርታችሁ ሞክሩት በጣም ተወዱታላችሁ። የቲማቲሙ የነጭ ሽንኩርቱና የቃሪያው ፍጥጥ ማለት በጣም ቆንጆ ነው ያደረገው። ይህን ይመስላል ለቁርስና ለምሳ የሚሆን ምርጥ ፍርፍር ባንባሻ አሰራር። አሰራሩን ከወደዳችሁልኝ ላይክ እና ሼር አድርጉት። ለተጨማሪ አዳዲስ ቪዲዮዎችም ሰብስክራይብ ማድረጉን አትርሱ። አስተያየት ጥያቄም ካላችሁ ቀበላለሁ። አመሰግናለሁ። ደህና ሁኑ።